7ኛው ክፍል የአውቶካድ 2018 ቱቶሪያል ላይ ደርሰናል። ከዚህ በፊት ያሉትን ቪዲዮዎች ያላያችሁ እስከ 6 ያሉትን አይባቸው። ዛሬ ስለ ኦፕሽንስ ወይም ደግሞ ሴቲንግ ነው የምናየው። ኦፕሽንን የምናገኘው እዚህ አፕሊኬሽን ሚኑ ውስጥ እንገባና ኦፕሽንስ ሚን አለ። እሱን ክሊክ ስናደርገው እቺ የኦፕሽን ዲያሎግ ቦክስ ይመጣልናል። በዚህ መንገድ እናገኛለን። ወይም ደግሞ በሌላ መንገድ ጀስት ራይት ክሊክ በማድረግ ከስር ኦፕሽንስ ሚለው ይመጣልናል። ኦፕሽንስ ላይ የሴቲንግ ነው በብዛት ይመጣልን። ሴቲንጋችንም እዚህ ጋር አጀስት ማድረግ እንችላለን። ይሄ ለምሳሌ ፋይል ይላል፣ ዲስፕሌይ ያለ፣ ኦፕን እና ሴቭ ሴቲንግ አሉ። የሲስተም ለምሳሌ አሁን እዚህ ጋር ፋይል ላይ ሰፖርቲንግ ፋይል ሰርች ፓዝ አለ። ፋይሎቹ የት እንደሚቀመጡ ማለት ነው። ቀጥታ ባይ ዲፎልት የት እንደምናገኛቸው ሰርች ሰፖርት ፋይል ሰርች ፓዙ ሰፖርት ፋይል የምናገኝበት እዚህ ጋር ነው ማለት ነው። ዳብል ክሊክ ስናደርገው ማምጣትና ማስፋት እንችላለን። ለምሳሌ ደግሞ አውቶማቲክ ሴቭ ፋይል ሎኬሽኑ እዚህ ጋር ዳብል ክሊክ በማድረግ ሎኬሽኑን ማግኘት እንችላለን ማለት ነው። አውቶ ሴቭ የሆነውን ፋይል አውቶማቲካሊ ሴቭ የሆነውን ፋይል እዚህ ጋር ነው የምናገኘው ማለት ነው። ብራውዝ አድርገን ቦታውን መቀየር እንችላለን ማለት ነው። ይሄ እዚህ ጋር ያለውን ብራውዝ የሚለውን አድርገን መቀየር ወይም ሪሙቭ ማድረግ እንችላለን። እዚህ ጋር ደግሞ ዲስፕሌይ የሚለው ላይ የኢንተርፌሱ ዲስፕሌዩን ነው የሚቀይርልን። ለምሳሌ ይሄንን ዳርኩን ዊንዶ ኤሌመንቱን ዊንዶ ከለር መቀየር ከፈለገን ለምሳሌ ላይት ካረግ ነው። ከዛ እዚህ ጋር አፕላይ ካለው ወደ ነጭ ይቀይረዋል ማለት ነው። ወደዚህ ላይት ከለር ይቀይረዋል። ዳርክ ካለው ደግሞ መልሰን እንዲህ ጥቁር ያደርገዋል ማለት ነው። ከዛ አፕላይ ማለት አለብን። አፕላይ ስንለው ወደ ዳርክ ይቀይረዋል። እዚህ ጋር ደግሞ ያለው ከለርስ የሚለውን ስንነካ እዚህ ጋር የባክግራውንዱን ከለር ምናምን የሚቀያየርልን። አሁን እዚህ ጋር ያለው የባክግራውንድ ከለር ጥቁር ነው። ቱዲ ላይ ነው የቱዲው ማለት ነው። የስሪዲ ሲሆን ስሪዲ ነው የቱዲ ሞዴል ስፔስ ባክግራውንድ ዩኒፎርም ባክግራውንዱ 334048 የሚባል ከለር ነው። ብላክ እንደ ብላክ አይነት ነው። መቀየር ከፈለግን ለምሳሌ ነጭ ኦር የፈለግነውን ከዚህ ጋር ከለር ወይንም ሰሌክት ከለር ብለን ከዚህ ውስጥ የፈለግነውን ከለር ማድረግ እንችላለን። ለምሳሌ ፎር ኤግዛምፕል እዚህ ጋር ዋይት ብናደርገው እንደዚህ ዋይት ይሆናል ማለት ነው። ይሄ እዚህ ባክግራውንድ ይሄንን ከለር ይይዛል ማለት ነው። ነጭ ይሆናል ማለት ነው። አሁን አፕላይን ክሎዝ ካለው ይሄ ወደ ነጭነት ተቀየረ ማለት ነው። ወደ በፊቱ መቀየር ደግሞ ከፈለግን እዚህ ውስጥ እንገባለን። ይሄ ዋይት የሚለውን እንደዚህ ማኑዋሊ ከመቀየር ይልቅ ወደ ዲፎልት እንዲመጣልን ሪስቶር ከረንት ኤሌመንት የሚለውን እናውቀዋለን። ከዛ ግን ይሄኛው የዩኒፎርም ባክግራውንዱን ብቻ ቢሆንም የቀየር ነው። እነዚህ ክሮስ ሄር እና ቪውፖርት ኮንትሮል ቪውፖርት ማለት ይችኛው ነው። የነሱንም ስለሚቀይራቸው የነሱንም ሪስቶር ከረንት ኤሌመንት እዚህም ጋር መተን የቪውፖርቱን ሪስቶር ከረንት ኤሌመንት ነው። ከዛ አፕላይ ኤንድ ክሎዝ እንለዋለን። ወደ በፊቱ ይቀይርልናል ማለት ነው። ኦፕን ኤንድ ሴቭ የሚባለው ሴቲንግ ስንመጣ ይሄ ሴቫሱ የዲፎልቱን ሴቫስ በምን ፎርማት ሴቭ እንደሚያደርግልን ነው እንትን የሚለው የፈለግነውን መቀየር እንችላለን። እዚህ ጋር ለምሳሌ 2007 ነው ባይ ዲፎልት ሴቭ እያደረገ ያለው። በፈለግነው መቀያየር እንችላለን ማለት ነው። እስከ 2018 ባለው ይሄ 18 ስለሆነ እዛ መቀያየር እንችላለን። እዚህ ጋር አውቶማቲክ ሴቭ እንዲያደርግልን ከፈለግን እቺ ቼክ ቦክስ መብራት አለባት። እቺ ከጠፋች አውቶ ሴቭ አያደርግልንም። በብዛት 10 ቢዚ እንዳያደርግብን ሴቭ እያደረገ ሴቭ ለማድረግ ኮምፕሊኬት የሆኑ ፋይሎች ሲኖሩን በጣም ጊዜ እንዳይወስድብን እቺ ማጥፍተን መጠቀም እንችላለን። ግን ደግሞ ሴቭ ሳናደርገው ፋይሉን እንዳናጣው 10 ሴቭ ማድረግ የምንረሳ ከሆነ
አውቶማቲክ ሴቭ የሚለውን እናበራዋለን። ከዛ እዚች ጋር ሚኒቱ ነው ሴቭ የሚያደርግበት በምን አይነት ደቂቃ ልዩነት ሴቭ እንዲያደርግ ነው። 10 ሚኒት ይላል። የፈለግነውን እዚህ ጋር ጽፈን ሴት ማድረግ እንችላለን ማለት ነው። ይሄ ፕሎትና ፐብሊሽ ሴቲንግ ነው። ይሄ ሲስተም ሴቲንግ ነው። ይሄ ዩዘር ፐርፎርማንስ ነው። ለምሳሌ እዚህ ጋር የራይት ክሊክ ከስተማይዜሽን አለ። ስትነኩት ራይት ክሊክ ከስተማይዜሽን ዲያሎግ ቦክስ ያመጣላችኋል። መቀየር የምትፈልጉትም እዚህ ጋር በፈለጋችሁት መንገድ ኦፕሽናችሁን ሴቲንጋችሁን መቀየር ትችላላችሁ። የዚህ ድራፍቲንግ የሚባለው ነው። ይሄ ለምሳሌ አሁን እዚህ ጋር አውቶ ስናፕ ማርከሩን ወይም እችኛዋን ሲምቦል ሳይዟን መቀየር እንችላለን። ማሳደግም ማሳነስም ማለት ነው። ይሄ አውቶ ስናፕ የሚያደርግበት የዚህ ደግሞ አፕዴሽኑ የሚባለው ሳይዝ ነው። የእሱንም እንደዚሁ ከስተማይዝ ማድረግ እንችላለን። 3D ሞዴሊንግ ላይ ፎር ኤግዛምፕል አሁን እዚህ ጋር ኤክስ ዋይ ዜድ ኮኦርዲኔት ነው የፊደሎቹ ማለት ነው የሚለው እዚህ ጋር ለምሳሌ ኤን ኢ ዜድ እንዲል ከፈለገን እንደዚህ እናደርጋለን። ወይ ደግሞ ዩዝ ከስተም ብለን የፈለግነውን ስም መስጠት እንችላለን። እዚህ ኤክስ ዋይ ዜድ ማለት ነው 3D ሞዴሊንግ ላይ ስንጠቀም እንሰራውን ኤክስ ዋይ ዜድ እናደርጋለን። ይሄ ሴሌክሽን ሴቲንግ ነው። ሴሌክሽን ላይም እንደዚሁ ፒክ ቦክስ ሳይዙን መቀየር እንችላለን። እዚህ ጋር ግሪፕ ሳይዙንም እንደዚሁ መቀየር እንችላለን። የግሪፕ ከለሩን መቀየር ከስተማይዝ ማድረግ እንችላለን። እቺ ሰሌክት ሲደረግም የምትመጣዋ ሲምቦል ናት። ኮርነሩ ማለት ነው ግሪፕ ይባላል። ይሄ ፕሮፋይል ነው እና በዚህ መንገድ ሴቲንጎቻችንን ማስተካከል እንችላለን። አብዛኛውን ፕራክቲካሊ ስንሰራቸው የምናገኛቸው ናቸው እና ኦፕሽናችንን እንደዚሁ ሪቴል ማግኘት እንችላለን ማለት ነው። ለዛሬ ይሄኛው ያክል ይበቃናል። በሚቀጥለው ደግሞ በሌላ ርዕስ እንገናኛለን። አመሰግናለሁ።